ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች ሰላምታችን በእያላችሁበት ይድረስ ከሰሞኑ የአማራ ብሔራዊ ንቅናቄ ለአምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች በጋራ ባወጡት በወልቃይት ወይም እንደ ሪፖርቱ ገለጻ ምዕራብ ትግራይ የሰብአዊ መብት ጥሰትና ሌሎች ከባባድ ወንጀሎች መፈጸማቸውን ማረጋገጣቸውን ለሚያትተው ሪፖርት ምላሽ ሰጥቷል። ይህ ምላሽ የተጻፈው በእንግሊዘኛ ቢሆንም እኛ ወደ አማርኛ መልሰን እንደዚህ አቀርበንላችኋል። መልካም ቆይታ። ራሱ በድሎ ራሱ አለቀሰ እንዳለችው ድምጻይቷ ጅራፍ ራሱ ገርፎ ራሱ እንደሚጮኸው ሞገደኛ በዳይ የተበዳይን ጩኸት ቀምቶ ራሱ እንደሚጮኸው ራስህ በሰራኸው ወንጀል የወንጀልህን ሰለባ ተከሳሽ ማድረግ ተፈጸመ ከተባለው ወንጀል በላይ ወንጀል መፈጸሙ የአደባባይ ምስጢር የሆነለት አሸባሪውና ተስፋፊው ህዋት ለጥፋቱ መሸሸጊያ የፈጠረውን ማደናገሪያ ጥሩ አድርጎ የሚገልጽ አባባል ነው። እንደ አንድ የዜጎች መብት መከበር እንደሚያሳስበው ተቋም የአማራ ብሔራዊ ንቅናቄ አብን አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች እንደ አውሮፓውያን አቆጣጠር በአፕሪል 6 2022 በጋራ ያወጡትን የምርመራ ሪፖርት ገምግመናል። ምንም እንኳን አብን አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎችን ጨምሮ ማንኛውንም በዜጎች ሰብአዊ መብት ጥበቃ ላይ የሚሰሩ ተቋማትን የሚደግፍና የሚያበረታታ ቢሆንም አብን በአሸባሪነቱ ዕውቅና የተሰጠው ህወሓት የጀመረውን ጦርነት አጠናክሮ እንዲቀጥል ሆን ተብሎ ጉልበት ለመሆን የሚወጡ የሰብአዊ መብትና መሰል ጥሰቶች ተፈጽመዋል የሚሉ ነጭ ውሸቶችን አጥብቆ ይቃወማል፣ ያወግዛል። በመንትዮቹ የሰብአዊ መብት ተሟጋች ድርጅቶች የወጣው ሪፖርት የመረጃ አሰባሰብ፣ ገለጻ፣ ትንታኔ፣ መደምደሚያና መወሰድ ያለባቸው እርምጃዎች ላይ ያስቀመጣቸው ምክረ ሐሳቦች ላይ በአደገኛ ሁኔታ የዓለም አቀፍ የምርመራ ሪፖርቶች ሊያሟላቸው የሚገቡ መመዘኛዎችን የማያሟላ ሆኖ አግኝተነዋል። ሪፖርቱ የረጋገጡ በማይችሉ ማስረጃዎች የታጨቀ የቢሆን ምኞት ውስጥ የተዘፈቀ ፈጽሞ በተጨባጭ ማስረጃዎች ላይ ያልተመሰረተ እንዲሁም አድሏዊነት የተንጸባረቀበት እንደሆነም ለመረዳት ችለናል። ሪፖርት አቅራቢዎቹ በጥልቀት ማየት ቢችሉ ኖሮ ይህንን በዳይ አካላትን የሚያሞግስ ሪፖርት ከማውጣት ይልቅ ለህልውናውና ለማንነቱ አስርት ዓመታትን እልህ አስጨራሽ ትግል እያደረገ ስለሚገኘው የወልቃይት አማራ ህዝብ ተበዳይነት ሪፖርት ባወጡ ነበር። ሪፖርቱ በዳይን በማሞገስ ተበዳይን በማንኳሰስ ህወሓት በጦርነትና በህግ ጥሰት ማሳካት ያልቻለውን የፖለቲካ ግብ እንዲያሳካ የሚጥር ነው። ስለ ሪፖርቱ እንከኖችን እናውጣ ከተባለ ብዙ መቶ ገጾችን መጻፍ እንችላለን። ሆኖም ግን ይህ ግብረ መልስ ትኩረት የሚያደርገው በምርመራ ሪፖርቱ መሰረታዊ የጥሬ ሐቅ ግድፈቶች ላይ ነው። እነዚህም አንደኛ፣ ሪፖርቱ ወልቃይት ጠገዴ ሁመራ ዞንን ከአማራ ክልል አውጥቶ ለትግራይ ክልል በማካለል የታላቋ ትግራይ ምስረታ ፕሮጀክት አካል ማድረግ። ምንም እንኳን መንትዮቹ የሰብአዊ መብት ተሟጋች ድርጅቶች በጦርነቱ ላሉ ለየትኞቹም አካላት ውግንና የለኝም፣ ቀጥሎም ወልቃይት ጠገዴ ሁመራ የትኛው ወገን ማስተዳደር አለበት የሚለውን ያልጠቀሰ ቢሆንም አካባቢውን ገለልተኛ ከማድረግ ይልቅ በሪፖርቱ የፊት ገጽ ላይ ብዙ ሺህ ዘመናትን የተሻገረ ስያሜውን ወልቃይትን ክዶ ምዕራብ ትግራይ ሲል ጠቅሶታል። ምንም እንኳን ህወሓት ላለፉት ሶስት አስርተ ዓመታት ሀገሪቱን ሲያስተዳድር አካባቢውን በጉልበት ስምና ግብሩን የትግራይና የትግሬዎች ያደረገው ቢሆንም የጣምራ ሪፖርቱ ወልቃይትን ምዕራብ ትግራይ ብሎ በመጥራት ለአስርተ ዓመታት የቀደመ ማንነቱን የመመለስና በሕይወት የመኖርና ያለመኖር ጥያቄ ትግል ውስጥ ያኖረውን የወልቃይት አማራ ህዝቦችን ክዶ ለህወሓት የወገን አቋሙን አሳይቷል። ሁለተኛ፣ መሠረታዊ የሆነ የተዛባ መረጃን በማሰራጨት ወደ ጭብጥ አልባ ድምዳሜ መምራት። የጣምራ ሪፖርቱ ወደ የተዛባ ድምዳሜ የሚመራው መረጃ መሠረት ያደረገው በኢትዮጵያ የሽግግር መንግሥት ወቅት ተቋቋመ በሚለው የድንበር ኮሚሽን ወልቃይትን ወደ ትግራይ ክልል ባካለለበት መረጃ መሆኑ ነው። ይሁንና በ1984 የሽግግር መንግሥት ወቅትም ሆነ እስከ ህወሓት ውድቀት ጊዜ ድረስ ምንም አይነት የድንበር ኮሚሽን ኖሮ የማያውቅ ሲሆን ይህንን ልብ ወለዳዊ መረጃ የተጠቀሙት ሆን ተብሎ የወልቃይትን ወደ ትግራይ መካለል እውነት ለማስመሰል ነው። ብቸኛው የድንበር አዋጅ የሚባለውም በነባሩ የህወሓት ቄስ መለስ ዜናዊ ብቻውን የፈረመው አዋጅ ቁጥር 7/1992 ነው። አዋጁ የክልሎችን ራስን በራስ የማስተዳደር መብት የሚፈቅድ እንጂ ምንም አይነት የድንበር ኮሚሽን የሚፈቅድ አይደለም።
ተስፋፊውን ህዋትን ነጥብ ያስጣለው የአዋጁ አንቀጽ 3 በክልል 1 ወይም በትግራይ ክልል የሚካለሉት ትግሬ ኩናማና ሳሆ መሆናቸውን ሲሆን ወልቃይትና የወልቃይት አማሮች በትግራይ ክልል እንደማይካተቱ መግለጡ ነው። የአዋጁ አንቀጽ 4 ደግሞ የክልሎችን ራስን በራስ የማስተዳደርና የማካለያ መስፈርቶች የሚዘረዝር ሲሆን በመስፈርቶቹ መሰረትም የወልቃይት አማራ ፈጽሞ የትግራይ ክልል አካል ሊሆን እንደማይችልና ህወሓት በየትኛውም መስፈርት በወልቃይት ላይ የባለቤትነት ጥያቄ ማንሳት እንዳይችል ያደርጋል። ይህ የሚያሳየው ደግሞ አዋጁን ያረቀቀው ራሱ ህወሓት ሆኖ ሳለ በጉልበት የትግራይ ክልል አካል አድርጎት የነበረውን ወልቃይትን በህጋዊ መንገድ የራሱ ለማድረግ ማስረጃ ማቅረብ አለመቻሉን ነው። ሪፖርቱ ይህንም መሬት ላይ ያለ ጥሬ ሀቅ ወደ ጎን በመተው የድንበር ኮሚሽን የሚል ልብ ወለድ ፈጥሮ በጉልበት ተወሮ የተያዘውን ወልቃይትን የግጭት አካባቢ በማለት ህጋዊ ለማስመሰል የውሸት ትረካ ይተርካል። ህወሓት ወልቃይትን በጉልበት የታላቋ ትግራይ ምስረታ ፕሮጀክት አካል ለማድረግ በሽግግር መንግስቱ ምስረታ ጊዜ ከታወጀው ለክልል መንግስታት ራስን በራስ የማስተዳደር ስልጣን ከሚሰጠው አዋጅ ቁጥር 7 ዝባር 1992 ጀምሮ ወልቃይትን የትግራይ ክልል አካል የሚያደርግበት ምንም አይነት ህጋዊ መሰረት የለውም። ይህንን ነው የአማራ ብሔራዊ ንቅናቄ በጽኑ የሚያምነው። ወልቃይት በወረራና በኃይል ነው የትግራይ ክልል አካል እንዲሆን የተደረገው። ስለሆነም ይህ ወራሪ ኃይል ከተወገደ ወልቃይት አማራነቱን ይዞ ይቀራል፣ ድንበሩም ወደ ቀደመ ማንነቱ አማራ ይመለሳል። ከዚህ ጋር በተያያዘ አብን የጣምራ ሪፖርቱ ያቀረበውን በወረራ የተያዘን አካባቢ በህጋዊ መንገድ የተያዘ በማስመሰልና አዲስ የውሸት ታሪክ በመፍጠር ወደ ጭብጥ አልባ እና ገለባ የሆነ መደምደሚያ ያለውን ምርመራ እንቃወማለን። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ለመልካም ስምና ዝናቸው ሲሉም ማስተካከያ እንዲሰጡበት እንጠይቃለን። ሶስተኛ፣ የቁጥሮችና የማስረጃዎች ፈጠራ። የውሸት ሪፖርቱ በሽፋን ገጹ ላይ በሰብአዊነት ላይ የተፈጸሙ ወንጀሎችና የዘር ማጽዳት ይላል። ይህንን ተአማኒ ለማድረግ የሪፖርቱ ጸሐፊዎች አሳማኝ የሆነ የህዝብ ቁጥር ከወልቃይት ስለመፈናቀሉ ማስረጃ ማቅረብ ይጠበቅባቸዋል። በሪፖርቱ የማጠቃለያ ክፍል ላይ በመቶ ሺዎች የሚቆጠሩ ትግሬዎች ከወልቃይት ወይም እንደ ሪፖርቱ አገላለጽ ከምዕራብ ትግራይ ተፈናቅለዋል ይላል። ሪፖርቱ የትግራይ ክልል አስተዳደርን ሪፖርት መነሻ አድርጎ 723,000 ትግሬዎች ወደ ትግራይ ክልል እንደተሰደዱና የተባበሩት መንግስታት ድርጅትን የስደተኞች ኮሚሽን UNHCRን ጠቅሶ ደግሞ 51,207 ትግሬዎች ወደ ምስራቅ ሱዳን ተሰደዋል ይላል። እንደ ጣምራ ሪፖርቱ ከሆነ 774,207 ትግሬዎች ከወልቃይት ተሰደዋል ማለት ነው። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በጋራ የተነሱበት የምርመራ ሥራ በትክክል ዓላማው እውነትን ፍለጋና የተሰሩ ስህተቶችን ለማስተካከል ከነበር እንደዚህ አይነት በውሸት የታጨቀ ቀሽም ሪፖርት ከማውጣታቸው በፊት እውነት ሞልቶ የተረፈበት የሐቁ ባህር ውስጥ በቀላሉ ገብተው መዋኘት በቻሉ ነበር። ይህ እጅግ በጣም ቀላል የቁጥር ጨዋታ ነው። 774,207 ትግሬዎች ከወልቃይት ለማፈናቀል ከጦርነቱ በፊት በወልቃይት ይኖሩ የነበሩ ትግሬዎች ተፈናቀሉ ከተባሉት በቁጥር መብለጥ ወይም ቢያንስ እኩል መሆን አለበት። ይሄ ማንኛውንም መርማሪ ግኝቶቹን ከማውጣቱ በፊት ማለፍ ያለበት በዚህ አይነት የማመሳከር አካሄድ ስለሆነ ማለት ነው። ጦርነቱ ከመጀመሩ በፊት በወልቃይት ይኖሩ የነበሩት የሁሉም ብሔሮች ህዝቦች ድምር ቁጥር በደንብ የሚታወቅ ሲሆን በኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ ድረገጽ እና የተባበሩት መንግስታት ድርጅት የሰብአዊ መብቶች ጉዳይ ማስተባበሪያን ጨምሮ በሌሎችም የተባበሩት መንግስታት ድርጅት ኤጀንሲዎች ድረገጾች ላይ ይገኛል። ሆኖም ግን የጣምራ ሪፖርቱ እነዚህን ቀላል ማመሳከሪያዎችን ለመጠቀም አልፈለገም። ህወሓት በጥቅምት 24 እኩለ ሌሊት በሰሜን እዝ የመከላከያ ሰራዊት አባላት ላይ ጥቃት ፈጽሞ በኢትዮጵያና ህዝቦቿ ላይ ጦርነት ከማወጁ በፊት በወልቃይት ይኖሩ የነበሩትን ህዝቦች ቁጥር እንመልከት። እንደ የኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ በ2014 በወልቃይት የሚኖሩ ጠቅላላ ህዝቦች ቁጥር 410,662 እንደሚሆን በ2017 ደግሞ 434,879 እና ቀጥሎ ደግሞ በ2019 451,541 እንደሚሆን ጥናታዊ መላምቶች አስረዳሉ። እነዚህ ጥናታዊ መላምቶች የተሰሩት ህወሓት በስልጣን ላይ በነበረበት ወቅት ራሱ በሚዘውረው የህዝብና ቤት ቆጠራ ውጤት መሰረት ነው። የተባበሩት መንግስታት ድርጅት የሰብአዊ መብቶች ጉዳይ ማስተባበሪያ ጦርነቱ ከመጀመሩ በፊት በወልቃይት የሚኖሩ ጠቅላላ ህዝቦች ቁጥር 467,890 መሆኑን ሪፖርት አድርጓል።
አባካቹ እዚ ጋር ትኩረት አድርጉ። ይሄ ቁጥር በወልቃይት የሚኖሩ የሁሉም ብሔሮች እንጂ በወልቃይት የሚኖሩ ትግሬዎች ቁጥር ብቻ አይደለም። ቢሆንም ቅሉ የጣምራ ሪፖርቱ ማፈሪያውን ሸጦ 774207 ትግሬዎች ከወልቃይት መፈናቀላቸውን ከጠቅላላ የወልቃይት ነዋሪዎች ቁጥር ለእጥፍ የቀረበ ቁጥር እውነት ነው ብሎ አቀረበ። ምንም እንኳን እነዚህ መረጃዎችና ማስረጃዎች በኢንተርኔት ድረገጾች ላይ የሚገኙና የአንዲት ራይት ክሊክ ያክል ለኮምፒውተሮቻቸው ቀላል ቢሆንም እያወቁትና አስበውበት በመተው ተቀባይነት የሌለው የማይረባና በውሸት የተሞላ ወንጀለኞችን ለፍርድ የሚያቀርብ የተባለውን በሰብአዊነት ላይ የተፈጸመ ወንጀልና የዘር ማጽዳት የተባለ በህወሓት ለተበደልነው እና እየተሰቃየን ለምንገኘው የአማራ ህዝቦች አመጣችሁልን። የጣምራ ሪፖርቱ ጸሐፊዎች ይህን የመሰለ መሬት ላይ ያለን እውነት ማመሳከር ካልቻሉ የ427 ሰዎች በስልክ ቃለ መጠይቅ የተደረገላቸውን መረጃ እውነት ስለመሆኑ እንዴት ነው ማመሳከር የቻሉት? መልሱ ግልጽ ነው። አላደረጉትም፣ አያደርጉትም፣ አይችሉም። ተስፋፊው ህወሓት ወልቃይትን በወረራ የትግራይ ክልል አካል አድርጎ በቆየባቸው ዓመታት በርካታ አካላዊና አሃዛዊ የዘር ማጥፋት ወንጀሎችን፣ የጅምላ ፍጅትና ማፈናቀል በወልቃይት አማሮች ላይ የፈጸመና እንዲሁም በርካታ ቁጥር ያላቸው ትግሬዎችን ሰርገው ገብተው እንዲሰፍሩ ያደርግ እንደነበር ይታወቃል። በዚህም ወደ 60 ሺህ የሚጠጉ የወልቃይት አማሮች እንደተገደሉ ወይም ደብዛቸው እንደጠፋ በስልክ ቃለ መጠይቅ ሳይሆን ከአንድ ዓመት በላይ በአካባቢው እየተንቀሳቀሰ የችግሩን ገፈት ቀማሽ ቤተሰቦችንና የአይን እማኞችን በአካል በማነጋገርና የጅምላ መቃብሮችንና ማጎሪያዎችን በመመልከት ጥናታዊ ጽሑፍ ያቀረበው የጎንደር ዩኒቨርሲቲ የጥናት ቡድን ገልጿል። ይህ እንግዲህ አካላዊ የዘር ፍጅቱ ነው። ህወሓት የወልቃይት አማሮችን ትግሬዎች ናቸው፣ የወልቃይት አማራ የሚባል የለም በማለት ህልውናቸውን በመካድ ትግሬ እንደሆኑ አድርጎ አሃዛዊ የዘር ማጥፋት ፈጽሞባቸዋል። በመቶ ሺዎች የሚቆጠሩት አሃዛዊ የዘር ማጥፋት የተፈጸመባቸው የወልቃይት አማራ ነዋሪዎች ነበሩ። እነዚህ ሰዎች ዛሬ ነፃነቷን በከባድ መስዋዕትነት ባገኘችው ወልቃይት በደህና እየኖሩ ነው። በተጨማሪም ህወሓት የወልቃይትን የስነ ህዝብ ምጣኔ ወደ ትግሬ እንዲያጋድል በሚል ቀቢጸ ተስፋ ከ30 ሺህ በላይ የቀድሞው የህወሓት ታጋዮችን ያሰፈረ ሲሆን በተጨማሪም ከሱዳን የስደተኞች ካምፕ የነበሩ በሺዎች የሚቆጠሩ የትግሬ ስደተኞችን አስፍሮበታል። ህወሓት የወልቃይትን የስነ ህዝብ ምጣኔ ለመቀየር በሚል ቀቢጸ ተስፋ ትግሬዎችን እያመጣች ብታሰፍርም በጣም ይጠቀሙበት የነበረው ዘዴ ግን ያሰፈሩትን ትግሬ ቁጥር ማባዛትና ማጋነን ነበር። በተለያዩ የመገናኛ ዘዴዎችም ወደ 1 ሚሊዮን የሚጠጋ ትግሬ ወልቃይት ላይ ማስፈራቸውን፣ ሊመጣ የሚችለውን አደጋ ያልተረዱ ሰዎችን ለማግባቢያነት በተደጋጋሚ ተጠቅመውበታል። ህወሓት ከወልቃይት የምታፈናቅላቸው አማሮች እንዳሉ ሆኖ ይህንን ዘዴ በተቻለ ብዛት ትግሬዎችን ወልቃይት ላይ ለማስፈር ትጠቀምበት ነበር። ይሄ ነው እንግዲህ ህወሓት ለረጅም ጊዜ ፕሮፓጋንዳ ስትነዛበት የኖረችው ቁጥር አሁን ላይ በጣምራ ሪፖርቱ ተገዝቶ የተፈናቀሉ ትግሬዎች እንጂ የወልቃይት አማራ ነዋሪዎች አይደሉም የሚለው። በዚህም አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች የተስፋፊውንና ወራሪውን ህወሓትን ተልኮና ፍላጎት ተቀብለው በሕይወት የሌለ ልብ ወለዳዊ ቁጥሮችን አምጥተው ተበዳዩን ወንጀለኛ ለማለት ቢዳክሩም ሰበካው ከጅምሩም የከሸፈ ሆኗል። በመሆኑም የአማራ ብሔራዊ ንቅናቄ ሁለቱንም የሰብአዊ መብት ተሟጋች ድርጅቶች የምርመራ ሪፖርታቸውን የቆሻሻ ቅርጫት ውስጥ እንዲጨምሩትና ግኝትና ምክረ ሐሳባቸውንም እንዲሰርዙ ይጠይቃል። አራተኛ፣ ወልቃይት ብቻ። ከበርካታዎቹ የሪፖርቱ ግድፈቶች ውስጥ አንዱ ሪፖርቱ የተጠናቀረበት የጊዜ ገደብ ነው። ይህም ከህዳር 2020 መጀመሪያ እስከ ታህሳስ 2021 ያለው ነው። ይህ ወቅት ደግሞ ጦርነቱ በበርካታ የአማራና የአፋር አካባቢዎች እየተካሄደ የነበረበት ወቅት፣ የኢትዮጵያ ሰብአዊ መብት ኮሚሽን እንዳረጋገጠውም ህወሓት በአማራና አፋር ህዝቦች ላይ በርካታ ያልታጠቁ ንጹሐንን የጨፈጨፈበት፣ በበርካታ አካባቢዎች አስገድዶ መድፈርን እንደ አንድ የጦር መሳሪያ እየተጠቀመበት፣ ለምሳሌም ጭና፣ ቆቦና የአፋሯ ጋሊ ከሟን መጥቀስ ይቻላል። በተጨማሪም ኮሚሽኑ እንዳረጋገጠው እጅግ አሰቃቂ የጦር ወንጀሎችንና የሰብአዊ መብት ጥሰቶችን የፈጸመበት ወቅት ነበር። ከህዳር 2020 የመጀመሪያዎቹ ሳምንታት ማለትም የህወሓት ሚሊሻና የሳምሬ ቡድን ወልቃይትን ጥለው ከመሄዳቸው በፊት በማይካድራ በሚኖሩ ከ1600 በሚበልጡ አማሮች ላይ ጭፍጨፋ ከፈጸሙባቸው ሳምንታት በስተቀር በሌላው ጊዜ ምንም አይነት ወታደራዊ ግጭት በወልቃይት አልነበረም። የጣምራ ምርመራ ሪፖርቱ
የእውነት መርምሮ ቢሆን ኖሮ የህወሓትን አሰቃቂ ወንጀሎች ይፋ ያወጣ የነበረ ቢሆንም ማይካድራንና ሌሎች አካባቢዎችን በሪፖርቱ ያልዳሰሰ በመሆኑ በዚህና በሌሎች ቁጥር ስፍር በሌላቸው ምክንያቶች ሪፖርቱ ወገንተኝነት የታየበትና ለህወሓት ያደላ መሆኑን ያረጋግጣል። አምስተኛ፣ ጅራፍ ራሱ ገርፎ ራሱ እንደሚጮኸው ሞገደኛ በዳይ የተበዳይን ጩኸት ቀምቶ ራሱ እንደሚጮኸው ራስህ በሰራኸው ወንጀል የወንጀልህን ሰለባ ተከሳሽ ማድረግ። የምርመራ ሪፖርቱ ውጤት በሰብአዊነት ላይ የተፈጸመ ወንጀልና የዘር ማጽዳት ይላል። ይህ አገላለጽ በየትኛው መስፈርት ነው ምክንያታዊ፣ ገለልተኛና ተአማኒ መሆኑን ማስረዳት የሚችለው? ምንም እንኳን የምርመራ ሪፖርቱ የተጠቀማቸው ማስረጃዎች በመደበኛነት ምርመራው ሊጠቀማቸው ይችል ከነበሩ መመዘኛዎች በታች ሆኖም ቢሆን እንኳን አንድ ሐቀኛ እውነትን ፍለጋ የሚል ተልኮ አንግቦ ምርመራ የጀመረ ተቋም ከመመዘኛ መስፈርት በታች የሆኑ ማስረጃዎችን ተጠቅሞ በሰብአዊነት ላይ የተፈጸመ ወንጀልና የዘር ማጽዳትን ለማስረዳት መሞከሩ ያሳዝናል። በጠቅላላው ሪፖርቱ ሲታይ የማስረጃ አለመኖር ማለት የአለመኖር ማስረጃ አለመኖር ማለት አለመሆኑ ላይ እያጠነጠነ፣ ነገር ግን በቀቢጸ ተስፋ በሰብአዊነት ላይ የተፈጸመ ወንጀልና የዘር ማጽዳትን በማንኛውም አካል ኪሳራ ላይ ለመገንባት ሲጣጣር ተስተውሏል። ሪፖርቱ 427 በስልክ ቃለ መጠይቅ የተደረጉ ሌሎች ብሔሮችን ባገለለ መልኩ ትግሬዎችን ብቻ መጠየቁን ያትታል። ይህ ስህተት ላይሆን ይችላል፣ ነገር ግን ሌሎች ብሔሮችን በሚኖርበት አካባቢ ለተፈጸመ ወንጀልና በርካታ በአካባቢው ይኖሩ የነበሩ አማሮች በግፍ ተፈናቅለውና ማስረጃ መሆን እየቻሉ ትግሬዎችን ብቻ ነጥሎ መጠየቅ አግባብ አይደለም፣ የምርመራ ሂደቱንም ቅቡልነት ያሳጠዋል። በተጨማሪም ለህወሓት ውድቀት ምክንያት የሆኑት የወልቃይት አማራ ማንነት አስመላሽ ኮሚቴ አባላት የምርመራው አካላት መሆን ነበረባቸው። በሪፖርቱ 30 ሺህ የቀድሞ የህወሓት ተዋጊዎች በወልቃይት መስፈራቸውን፣ በኋላ ላይ ወደ ሱዳንና ትግራይ የሸሹትን የቃለ መጠይቁ አካላት መሆናቸውንና ለሪፖርቱ ግኝትም ዋና መሰረት ሆነውታል። በጣም ወሳኙ ነገር በማይካድራ ከ1600 በላይ ንጹሐንን የጨፈጨፉት የህወሓት ሚሊሻና የሳምሪ ቡድን አባላት ሱዳን ውስጥ በሚገኝ የስደተኞች መጠለያ እንደሚገኙ የአደባባይ ምስጢር መሆኑ ነው። እነዚህ የህወሓት ጨፍጫፊዎች ናቸው እንግዲህ የጣምራ ሪፖርቱ ቃለ መጠይቅ ያደረገላቸውና የመረጃ ምንጮቼ ሲል የገለጻቸው። እዚህ ላይ ነው እንግዲህ ጅራፍ ራሱ ገርፎ ራሱ ይጮሃል የሚለውን አባባል በአካል ቁልጭ ብሎ የምናገኘውና ለእኛም ጠንካራ ማስረጃዎች መሆን የቻለው። ለዚህም ነው የአማራ ብሔራዊ ንቅናቄ የጣምራ ሪፖርቱ የተጠቀመው ማስረጃ መስፈርቶችን የማያሟላ፣ መደምደሚያው ተቀባይነት የሌለው፣ ግኝቶቹ የተሳሳቱና ምክረ ሐሳቦቹ እዚህ ግባ የማይባሉ ናቸው የምንለው። ስድስተኛ፣ አማራን ትጥቅ በማስፈታት የወልቃይት አማራ ማንነት አስመላሽ ኮሚቴ ያገኘውን ድል መቀልበስ። በጣምራ ሪፖርቱ ላይ የተቀመጡት ምክረ ሐሳቦች ልክ ግኝቶቹን ሲዘረዝርና ሲተነትን እንደታየው ግራ ዘመምና ለህወሓት የወገነ ነው። ምንም እንኳን ሪፖርቱ የማይካድራውን በአማሮች ላይ የተፈጸመውን ዘር ተኮር ጭፍጨፋ ባይክድም በቁጥር ከነባራዊው ሐቅ አሳንሶ ጭፍጨፋው የተቀናበረውና የተመራው በአሸባሪው ህወሓት ቢሆንም በምንም አይነት ሁኔታ ምንም አይነት ትግሬንም ሆነ አንድም የህወሓት ባለሥልጣን ተጠያቂ ስለመሆኑ ያለው ነገር የለም። እንዲያውም ኮሎኔል ደመቀ ዘውዱን የሚወነጅን ሆኖ አግኝተነዋል። ገለልተኛ ሆነው ለሚያዩት በሚያስደንቅ ሁኔታ ሪፖርቱ ራሱን ሲከላከል የነበረውን የአማራ ፋኖ ትጥቅ ለማስፈታትና ለመበተን ያለመ፣ በተቃራኒው በመቶ ሺዎች የሚቆጠሩ ንጹሐንን ያፈናቀለው፣ ነፍጥ አንስቶ ከመንግሥት ጋር ጦርነት የከፈተው፣ እጅግ አሰቃቂ ወንጀሎችን የፈጸመውና በጠቅላላ ምስራቅ አፍሪካን እያሸበር ያለውን ህወሓትን ትጥቅ ይፍታ የሚል ምክረ ሐሳብ አላቀረበም። በጣም የተቃወምነው ደግሞ ወልቃይት በአስርት ዓመታት ትግል ያገኘችውን የቀደመ ማንነት መልሶ ለመንጠቅ ባለመ ሁኔታ ወልቃይት የሌላ ሉዓላዊ ሀገር ድንበር የማትጋራ ሆኖ እያለ የአፍሪካ ህብረት የሰላም አስከባሪ ኃይል እንዲሰማራ ይመክራል። በዚህም አያበቃም። በተለያዩ ጊዜያት የተፈጠሩ የጎሳ ግጭቶችን አማራና ትግራይን ጨምሮ በማሸማገልና የሰላም አምባሳደር በመሆን የሚታወቀውን የወልቃይት አማራ ማንነት አስመላሽ ኮሚቴ ሰብሳቢ የሆነውን ኮሎኔል ደመቀ ዘውዱንም ለፍርድ ማቅረብንም ይጨምራል። በመሆኑም የአማራ ብሔራዊ ንቅናቄ የሪፖርቱን ሽባ የሆኑ ምክረ ሐሳቦች አይቀበልም። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ያቀረቧቸውን ግኝትና ምክረ ሐሳቦች ስህተት መሆናቸውን አምነው እንዲቀበሉ ጥሪ እናስተላልፋለን። እንደ ማጠቃለያ የአማራ ብሔራዊ ንቅናቄ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎችንም ጨምሮ ማንኛውንም አይነት ሐቀኛ
ፍትህን የማስፈን ዓላማ ይዘው ለሰብአዊ መብት መከበርና ጥበቃ ለሚንቀሳቀሱ ድርጅቶች በሙሉ አቅማችን ድጋፍ እንደምናደርግ እየገለጽን የሰብአዊ መብት ጥሰትን ለሌላ ድብቅ ዓላማ መሳሪያነት ለመጠቀም የሚደረጉ እንቅስቃሴዎችን አጥብቀን እንቃወማለን። በመግቢያችን ላይ እንደገለጽነው ስለ ጣምራ ሪፖርቱ ግድፈቶችና ውስንነቶች በመቶች የሚቆጠሩ ገጾችን መጻፍ የሚቻል ቢሆንም አብን ያቀረበው ከውቅያኖስ ላይ በማንኪያ የመጨለፍ ያህል ነው። ለማጠቃለል ያህል አብን የጣምራ ምርመራ ሪፖርቱ በመረጃ አሰባሰብ፣ የእውነታ አቀራረብ፣ ትንታኔ፣ ግኝት፣ ማጠቃለያና ምክረ ሐሳቦቹ ላይ በርካታ ዓለም አቀፍ የምርመራ ሪፖርት አዘገጃጀት መመዘኛዎች የሆኑ ግድፈቶችና ውስንነቶች አስተውለናል። ሪፖርቱ ህወሓት በጦርነት ማሳካት ያልቻለውን የፖለቲካ ግብ ለመካስና በዳይን የሚያሞግስና የሚያጀግን ተበዳይን ደግሞ የሚጨቁን 10 ዓመታትን ፈጅቶ የተሳካውን መራራውን የወልቃይት አማራን የነጻነት ትግል የካደ መሆኑንም ተገንዝበናል። በዚህ ጽሑፍ ላይ በሁሉም ምክንያቶች እውነታዎችና ባቀረብናቸው ማስረጃዎች መሰረት የጣምራ ሪፖርቱ መሬት ላይ ካለው ጥሬ ሐቅ ጋር የሚጣረስና በማንኛውም መመዘኛ ተቀባይነት የሌለው መሆኑን አብን ይገልጻል። ስለሆነም የአማራ ብሔራዊ ንቅናቄ ለኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ለሪፖርቱ እውቅና እንዳይሰጥና እንዳይቀበለው ጥሪ እናቀርባለን። ለአምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች በአፕሪል 6 2022 ያወጡት የጣምራ ሪፖርት ያሉበትን ግድፈቶችና ውስንነቶች አምኖ ተቀብሎ ሪፖርቱን ውድቅ እንዲያደርግ ጥሪ እናቀርባለን። ለአፍሪካ ህብረት፣ ለዩናይትድ ስቴትስ ኦፍ አሜሪካ ስቴት ዲፓርትመንት እና ለአውሮፓ ህብረት ሪፖርቱ ምንም እርባና የሌለው መሆኑን አውቆ ግኝቶቹን እና ምክረ ሐሳቦቹን ውድቅ እንዲያደርጉ ጥሪ እናቀርባለን። ለየተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን እና ለኢትዮጵያ ሰብአዊ መብት ኮሚሽን የጥናት አድማሳቸውን ከፍ አድርገው በህወሓት ከ30 ለሚበልጡ ዓመታት በወልቃይት አማሮች ላይ በሰብአዊነት ላይ የተፈጸሙ ወንጀሎችን፣ የዘር ማጽዳትና የዘር ፍጅትን ትኩረት አድርገው ጥናታዊ ጽሑፎችና ሪፖርቶችን እንዲያዘጋጁ ጥሪ እናቀርባለን። ለአማራ ብሔራዊ ክልላዊ መንግስትና ለኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት፣ ለወልቃይት ጠገዴ ሁመራ ዞን አስተዳደር ሁሉንም አስፈላጊ አገልግሎቶች እንዲያሟሉላቸውና ወደ መደበኛ እንቅስቃሴ እንዲገቡ እንዲደረግና ለሁሉም ኢትዮጵያውያን ከወልቃይት አማራ ህዝብ ጎን እንዲቆሙና ሀገር ለማፍረስ ከቋመጠው ከጨቋኙና አሸባሪው ህወሓት በቀጣይ ሊገጥሟቸው ከሚችሉ አደጋዎች እንዲታደጓቸው ጥሪያችንን እናቀርባለን። የአማራ ብሔራዊ ንቅናቄ አብን፣ አዲስ አበባ፣ ሸዋ፣ ኢትዮጵያ፣ አፕሪል 16 2022